yaayida addunyaa misooma waara 15ffaa Abu Dhabiitti geggeeffamaa jiru irratti hirmaachuuf gara sitti kan imalan ministeerri muummee Itoophiyaa Dr. Abiy Ahmed mana amantaa Ortodoksii Tawaahidoo Itoophiyaa Abu Dhabiitti ijaaramaa jiru daawwatan. Mana amanticha lafa kaaree meetira 17,682 mootummaan Yuunaayitid Arab Emireet Itoophiyaaf kenne irratti ijaaramaa akka jiru Dr. Abiy himaniiru. UAE መንግስት በተለይም ሼክ መሐመድ ቢን ዛይድ ለኢትዮጵያ ባላቸው ፍቅርና አክብሮት ሞቱማ ዩናይትድ አረብ ኤምሬት ከሰጡ ሼክ መሐመድ ቢን ዘይድ ጃለላፍ ከበጀ ኢትዮጵያ አፍቀበንራ ከውን በከበላ ከነኑፍ ከነኒሩ በከከነት መናመንታ ኦርቶዶክስ ተዋይዶ ኢትዮጵያ ይጃለማጅሩ ኢላሉፍ ዲያስፖራናስ ጅሩ አያነ ጩፓፍ ሁሉ ረከኝ ጅሩ አስዱፌ ከበጁ አከደንደው ወጂ ከራሳቁ ገገሳ ጅራ ሞቱማ ዩናይትድ አረብ ኤምሬትስ በከሚደጋ ተይፍ ሂንዶን ኢትዋቀፈተን ኢታንሱን በከበላ ከነኑፍ ከነራ ከናፍ ባየን ገለቴፈና ሞቱማን ዩናይትድ አረብ ኤምሬትስ ሴና እኙማፊ ጨራ ጉደቹ ኢትዮጵያን ቀብዱ ስርናን ሆበቴ ተረብዮተ ጉደተኒ ኑዳቤራ ከንጀደን ሚኒስትር ሙም ኢትዮጵያ ዶክተር አብይ አህመድ ሆጂን በከከነት ሆጀተሙ ከንደሎታ ደሎተቲ ደርቡፊ ጆሌንኬኝ ኢቲምቦንቱ ዳጀደን ኢትዮጵያን በልኳ ስለሚያቋት ስለከበሯት ታሪካችንን ማንነታችን ተገንዝበው የማረግድላችን አይተው ኢትዮጵያ ስናን ዋንበከኒፍ ዋንከበጀኒፍ ሴናፈኝማከን ጨራ ጉድናፍ ቀምኑፍ ኢትዮጵያን በየጉዱ ረጀቹን ተረብዮ ተጉደተኒ ዋንዳበኒፍ ሄዱ ሳንገለቴፈና በከያማርጋጅዱኩን በከጆሌንከኛ ቦሪቲን ቦነኒዳ አኩማ በከሙ እስራኤል ኬሳ መናመንታ ኦርቶዶክስ ቀምና ቫቲካን ኬሳ ኮሌጅ በኖታ መንታ ካቶሊክ ቀምና ሳውዲ ኬሳ ተከሱማ በከባንጂ ፋሪጃራን ቀምና ኩንቃመ ሴናከኛ ኢቲም ቦኑዳ ባልኒ በከከና በከወምብሮት ከነኒ ጃራማን ሁንዱማኒ ጫላ ኢትዮጵያ ኬሰትል መናመንታ ሀንገስሚደጉ ቀምኑ ኩን ሁንዳ ኬኛፍ ሚደግነዳ ለሚሊየን ኢትዮጵያ ዩናይትድ አረብ ኤሚሬትስ ጅራተን አመንታ ሰባፊ ገንዳን ወልቆቆዱ ዲሰኒ አያነ ጩፓ ከነረት ተኩማን ህርማቹን ሲምቦፊ ሚደግነ ኢትዮጵያን ቀብዱ አዱኛ ቲሙልሱ ቀቡዳመን ወትከባብሩ ያከብሯቸዋል ወትከባብሩ አብራችሁት ቆሙ ዚን ክብር ታገኛላችሁና አላዋሳችን ይለያል ዜማችን ይለያል ለበዓል አከባበር ስነሳችን የተለየ ነውና ይሄን ማሳየት ምንችል ለሚሊየን ኢትዮጵያ እስን ይወል ከበጀን ጀርስ እስን ከበጁ የሮበሉን አበተን ፈርሚስ እስን ከበጃ አዳው ፈና ኬኛ ፈካታ ፈርፈና ሚደጋ ቀምኖ አገርሲሱ ይወደንደኝ ድነግዴ ቢየ ኬኛ ፍስ በዋቀባ ሀንገ ኢትዮጵያን ጌሱስ ሙልሱ ደንደኛ ኢትዮጵያን ቢዮታ ሚቹ ሸታን ከሰት አሻራ ሸካው ኢትፉፍቲ ከንጀደን ዶክተር አቢ ሚልካይነ ኢጃርሰ መናመንታ ኦርቶዶክስ ተዋህዶ ኢትዮጵያ አቡዳቢት ኢጃራማ ጅሩ ከናፍ ሞቱማን ኢትዮጵያ ቱምሰበርባች ሱሁንደን ታሲሰ ሞቱማን አቡዳቢስ አከኑ ደገሩ ኒጋፈና ጀደን ዶክተር አቢ ለሚሊየን ኢትዮጵያ ሰባ ኢላልቻፊ አመንታ ገራገራ ቀበን ወልቱምሳፊ ኢላፍ ኢላሚን ረኮፍሩ ዮደንዳን ቢየ ሁንደኬኛ አፍታቱ ኢጃሩ ኒደንዴኛ ጀደን ባረባለም ውስጥ ቸርች መገንባት ተችሎ ኢትዮጵያ ውስጥ ቸርች መገንባት መስጊድ መገንባት የሚያጨቃጭቅና የሚያጣላ መሆን የለበት ልቦና መግዛት ያስፈልገናል አዱኛ ረቦታ ከሰት መናመንታ ክርስቲያናይ ጃሩን ደንዳሜ ኢትዮጵያ ከሰት መናመንታ ክርስቲያናፍ መስጊድ ጃሩን ከወለ መፈልሚሲሱ ተውን ቀቡ በየሰበተኮ ፈመንቲ ተኮ ተውን ነገኛነ ማፍንከን ከናፍ ለሚሊየን ኢትዮጵያ ሰባ ኢላልቻ ፈመንታ ገረገራ ቀብኑ ወልቱም ሳፊ ኢላፊላሜን ረኮፉዱ ደንደኝ በየሁን ደከኛፍታቱ ጃሩን ይደንደኛ